قوم أعزنا الله أعزنا الله وجهنا يا لكن الله يا لكن الله نحن قوم أعزنا الله أعزنا الله وجهنا يا لكن الله يا لكن الله كسب الثالب. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ودنا يتكبراتكم تملكاتكم. السلام عليكم ورحمة الله وبركاته. بالفوت سامنتات بتكتاتي سنكر بالله تشوف ينبرو يا ابن تيمية هو التاريك أتناكن زاري بأديسو عندنا الجنين بالفو سامنت كتر ويزند نبر امتاستا وسطنا ዛሬ ለናገር ብላቾ የተጋጀነው ኢብኑ ነፊስና ወይም በኢብኑ ነፊስ ወይም በአልፋራቢ የህይወት ጉዞ ላይ የህይወት ታሪክ ላይ እንደነበረም በመጠኑ ተዘጋጅተንበት መተን ነበር። ያም ሆኖ ግን ኢብኑ ተይሚያ ላይ በአንዳንድ ሰዎች መጨመር አለበት ብለው የጠቆሙን ሐሳብ በመኖሩ ኢብኑ ተይሚያ ላይ የተወሰኑ ሐሳቦችን ለመጨመር ተዘጋጅተናል። በተለይም ደግሞ በዚህ ዘመን ኢብኑ ተይሚያ የሚታዩበት መነጽር በተለይ በጠላት ወገን የጠላትም ጠላት ተብሎ የሚባል ወይም ነን ሙስሊምን ጠላት ለማድረግ ሳይሆን ሌላው ዓለም ላይ ኢብኑ ተይሚያም በሰፊው የተጠኑ ምሁር ሆኗል። የተጠኑ ምሁር ሲባል እንደ አሜሪካውያን እንደ ሌሎችም አገራት ምዕራባውያን ኢብኑ ተይሚያን አጥንቷቸው የተለየ የራሳቸው የሆነ ملكتاني راساتي هنا سيامين راساتي هنا طرز ستواتشو يترددبت منجد علينا يترددبتون يتعلنا يهن النغرسي الناس لمن دنو سايتا يميتالفو يميل حساب سلامتا بزي كدالا يتوسن النغر نغويا يالن بزي بچا سانابكا لمن متكاتال چالو مميلوننا سلمننا بكا اسرا سبات ويم كا اسرا سدسنيا وكا اسرا سباتنيا كفل زمن ودي ከ15ኛው ከ16ኛው ክፍለ ዘመን ወዲህ በባይብል ወደ መከላከል ኃይል ወይም ራሱን በጦር ግንባታ ላይ በደንብ አድርጎ ነበር። ይህ የሚታየው በቱርካውያን በወቅቱ አድርጎት አታቱርክ ማን ነው ኡስማን በኡስማን ኦቶማን ተርክስ ተብሎ በሚጠራው ኡስማን ከዚህ በኋላ የዓለም ሁኔታን የመቆጣጠር ራሳቸውን የመግዛት ራሳቸው መንገድ ደግሞ ቤዛንታይኖች ከፍተኛ የሆነ ስትራቴጂ ነድፈው ነበርና እዚያም ላይ መታወስ አለበት መዘንጋት የለበትም የሚሉ ሐሳቦችም ስለመጡ እነዚህንም ጉዳዮች እንድናስተዋውሳቸው ነው። ማሜ እንግዲህ በአንዳንድ ሰዎች ምክንያት በቀረቡ ጥያቄዎች ይሄንን ነገር እንድናነሳው አስፈልገናል። በተለይ መጀመሪያ ላይ ትኩረት እንድናደርግበት የፈለኩት ምን ላይ ነው? ኢብኑ ተይሚያ በሃኛው በዚህ 21ኛው ክፍለ ዘመን ምን አይነት እይታ አላቸው? ይታወቃሉ ወይ? በርግጥ እስልምናን በሰፊው እየተጠና እንደሆነ በርካታ መጽሐፍትን አይተናል። ለዚህ ፕሮግራም ዝግጅት ሲባል የምናያቸው አንዳንድ መጽሐፍት አሉ። አንተ ጋር ያሉ መጽሐፍት በርካታ ናቸውና እነዚህ መጽሐፍት ስናይ ያጋጠሙ ጉዳዮች አሉና እንዴት ነው ምንድነው የሚገለጽበት? በዚህ ከዚህ እንጀምርስ ወደ ጥያቄና መልስ እናድርገው ዛሬ። ቴንክ ዩ በጣም ጥሩ ነው። 21ኛው ክፍለ ዘመን በዋናነት በሶስት ነገሮች ይታወቃል። አንደኛው ከኢስላም ጋር ተያይዞ የሚታወቅበት በተለይ ደግሞ ከገልፍ ዋር በኋላ ከ1991 ወዲህ ባለው ታሪክ የኢራቅ ጦርነት ነው መሰለኝ የመጀመሪያው ኢራቅ ኩዌትን የወረረችበት ምናምን ዘመን ጋር ተያይዞ አዎ የባህረ ሰላጤ ጦርነት ብለው የሚያነሱት ታሪክና የ2001 ደግሞ ይሄ 911 ብለው የሚያስቡት ቢፎር 911 አፍተር 911 የሚለው ዘመን ማለት ነው። ከመስከረም 11 ጥቃት በፊትና በኋላ በሚል ዓለምን ለሁለት የመከፈል ነገር ይታያል። በተለይ ከዚያ ከ911 በኋላ ወይም ከመስከረም 11 ጥቃት በኋላ ከሽብር ጋር ተያይዞ እስላምን የማየት ሙስሊሞችን የመተንበይ የማውራት የማሰብ ነገር አለ። አንዱ የዘመን መገለጫ ይሄ ነው። ሁለተኛው አሜሪካን ሴንቸሪ ደግሞ ተብሎ የሚታወቀው የአሜሪካ ክፍለ ዘመን ተብሎ ልክ በኢምፓየር ሂስትሪ
መንግስታት ታሪክ የስልጣኔ ዘመን ያላቸው የተለያዩ ዘመናት በተለያዩ መንግስታት ወይም ሀያላን አሽናፊ መንግስታት ስም ይታወቃል። ለምሳሌ የኦቶማን ሴንቸሪ የነበረበት አለ፣ የአባሲሊ ሴንቸሪ የነበረበት አለ፣ የታላቋ ብሪታንያ ሴንቸሪ ተብሎ የሚታወቅበት ዘመን አለ። ይሄኛው ሴንቸሪ ደግሞ አሜሪካን ሴንቸሪ ተብሎ ነው የሚታወቀው። ይሄ መሆኑ ምንድነው ኢምፓክቱ ስንል ሁሌ ስልጣኔዎች ላይ በተለይ ይሄን ክላሽ ኦፍ ሲቪላይዜሽን የሚለውን ጽሁፍ ላይ የጻፈው ሳሙኤል ሃቲንግተን ያቀረበው ሐሳብ ላይ ኦልዌይስ ስልጣኔ ሲባል ያው የተወሰነ ዘመን ነው የሚቆየው፣ የተወሰነ መገለጫ ነው ያለው። ያሸነፈ መንግስት ባህልን ዲፋይን የማድረግ ፓወርፉል የመሆን ሶሳይቲን ሪጀነሬት የማድረግ አቅም ይኖረዋል ይላል። የዚህ ቀጣዩ ዘመን መገለጫ ክላሽ ኦፍ ሲቪላይዜሽን በሚለው እንትን የስልጣኔ መጣረስ ወይም የስልጣኔ ግጭት በዋናነት በተለይ በዚህኛው ዘመን ከባህል ጋር ተያይዞ የሚመጣ ነው ይላል። ቀደም ብለን ባወራናቸው በኢብን ተይሚያም ዘመን ቸንጊስ ካን ሲያሸንፍ ባህሉን ዶሚኔት አድርጎ ለማስፋፋት የሞከረበትን እንትን አይተናል። ልክ ይሄንን እውነታና ሐሳብ በጣም ዘመናዊና ሳይንሳዊ በሆነ ወይ ሳሙኤል ሃቲንግተን 1994 በፈረንጆቹ መቁጠሪያ ባወጣው ጽሁፍ ላይ ቀጣዩ ጦርነት ወይም ቀጣዩ የስልጣኔ ስጋት በተለይ እንደ አሜሪካ ላለው ስጋት የባህል ስጋት ነው ይላል። ከባህል ጋር አያይዞ በዓለም ላይ ሁለት አይነት ባህልን ማስቀመጥ ይፈልጋል። አንደኛው ግሪኮ ሮማ ሌጋሲን ተከትሎ ካልቸር ዴቨሎፕ ያደረገው የዌስቱ ክፍል ነው። ያ ክፍል ክርስቲያንና አይሁድን መሰረት ያደረገ ነው። ግሪኮ ሮማ ፊሎሶፊን መሰረት ያደረገ ነው። ይሄ ባህል ዶሚናንት ነው። ግን ከዚህ ባህል በጣም የተለየና ልዩነት ኖሮት ደግሞ ዓለም አቀፍ ካልቸርና ኔቸር ያለው ኢስላም ነው። ስለዚህ ዘ ካሚንግ ዋርስ አር ኤክስፔክትድ ዊዝ ኢስላም ብሎ በትክክል በመጽሐፍ ውስጥ አስቀምጦታል። ገጽ 215 ጦርነት ከእስልምና ጋር የሚደረገው ጦርነት ነው። ከሙስሊሞች ጋር ሳይሆን ከእስልምና ጋር ማለት ነው። አዎ። ለምን እስልምናን መበረዝ፣ እስልምናን መከለስ፣ በሚፈለገው ሞድ መቀርጾ ለዓለም የሚቀርብበትን ስልት ማቅረብ ማለት ነው። በትክክል ለምን ምን ብሎ ያነሳል? ሁለት ፖይንቶችን በተለይ አሁን እንደነ ኢብን ተይሚያ ያሉትን ታሪኮች ስናነሳ የምናየው ሙጀዲድ የሚባለውን ኮንሰፕት እና ኢስላህ የሚባለውን ኮንሰፕት ያነሱታል። ይሄ ኢስላህ ማለት የማጥራት ሪፎርሜሽን፣ ልክ እንደ የሆነችን ሶሳይቲ ሪፎርም አድርጎ የማስተካከል የማንቃት የማነቃቃት ማለት ነው ሪፎርሜሽን። ሁለተኛው ሙጀዲድ አዲስ ደግሞ ዩኒቨርሳል የሆነ ማለት ነው። በቃ ለውጥ አሳሰብ። አዎ፣ መዝሀብ በቃ ፎርሙሌት የማድረግ አይነትም ስሜት ማለት ነው። በሁለቱም እሳቤ ኢስላም ፓወርፉል ነው ይላል። ከተበታተነ በኋላ መሰብሰብ የሚችል ሃይማኖት ነው። ብርቁስቁስ ከወጣ በኋላ መሰባሰብ የሚችል ሃይማኖት ነው ብሎ ያብራራል በጣም ማለት። ስለዚህ unless we interfere in its እንትን በካልቸር በባህሉ እንትን ውስጥ መግባት ካልቻለው the coming problem ከኢስላም ጋር ነው የሚለውን ሐሳብ አስቀምጧል። ሳሙኤል ሃቲንግተን በመሰረቱ የሚያሳየ የእስልምናን ውብ ገጽታ ነው የሚመስለው በሚገልጽ ሲገልጻቸው በላይ ላዩን የምታየው ነገር። አዎ፣ የመጽሐፉ አጀማመርም አተራረክም ምሁራዊ ነው። 400 ምናምን ገጽ ነው መጽሐፉ። ዕውቀታዊ፣ ምሁራዊ እና በዌስት አይን ወይም በራሽናል አይን ደግሞ ስታዩ ራሽናል ሊመስል በሚችል አውድ ነው የሚገልጸው። ሚዛናዊ በሚችል ቢሆን በሚችል እሺ። አዎ፣ ለዚህ እኮ ማሳያው ምንድነው? አሁን እንደ ዌስተርንም ሆኖ ለሚያየው ሰው ምክንያት ነው የሚያቀርበው። ፓወርፉል ስለሆነ አሁንኛ ፓወራችንን ይዘን ለመቀጠል ሶቨሬን ሆነን ለመቆየት ይሄ ሉዓላዊ እንደሆነን ለመቆየት የሚገዳደረን ኃይል አለ። ፓወርፉል የመሆን ሀያል የመሆን አቅም የመፍጠር እድል ያለው ባህልና ማህበረሰብ አለ። የሙስሊሙ ማህበረሰብ ምንም አቅም ሳይኖረው፣ ምንም የተደራጀ ኒክሌር መሳሪያ ሳይኖረው፣ ምንም የተደራጀ ማዕድንም ሆነ የፈለገ ሀብት ሳይኖረው በአስተሳሰብ ብቻ እኛ ባለ ሀብቶችን፣ እኛ የስልጣኔ ቁንጮችን፣ እኛ አንትሮችን ሊፈታተንን የሚችልን ሊያሸንፈን የሚችል ምንድን ነው አስተሳሰቡ? እነዚህን የምንላቸውን ኒክሌርም ፓወርም ምንም የመፍጠር አቅም ጀኔሬት ሊያደርግ የሚችል አስተሳሰብ አለው። ምን ስላጣ ነው? ልክ ኢብኑ ተይሚያ እንዳነሳ ነው ሙጀዲድ ስላጣ ነው፣ መሪ ስላጣ ነው እንጂ ልክ እኛ ዛሬ ምን ፈጥረውን ሳይንስ ፈጥሮት አልፏል። ዛሬ ፈጥረን ያለፍነውን ፖለቲክስ ፈጥሮት አልፏል። ዛሬ ፈጥረን እኛ ላይ ያለውን እድል ከዚህ በፊትም በታሪኩም ትልቅ ሲቪላይዜሽን ፈጥሮ አልፏል። አሁንም ያን ስልጣኔ የመድገም አቅምና ብቃት አለው። ለምን እንደ በሄደበት ላይ የሆነ ተለጥፎም ሳይሆን ራሱን ችሎ መቆም ዩኒቨርሳሊ ደግሞ አታችሉ ነው። በዋን ጎድ ይሄ ዋን ጎድ የሚለው ኮንሰፕት አለ ነው የሚለው አንድ ፈጣሪ አለ በሚለው ሐሳብ ውስጥ
አንድ ላይ ሆኖ በአንድ ጃንጥላ ስር የመቆየትና እንደገና ሪቫይቭ የመታደስ ህያው የመሆን አቅምና አድላለው ይሄንንም በታሪኩ አስመዝግቦታል ይላል። አሁን ከኛ በጣም ተሽሎ ማለት ልክ አሁንኛ የዚህ ፕሮግራም አላማ ምንድነው እኮ ስን ሁሌ ምናነሳው ሐሳብ ሪቫይቭ ማድረግ እንደምንችል በታሪካችን ውስጥ የታዩ ህያውነቶች ማሳየት ነው። ባለፉት በርካታ 1000 ምናምን አመታት ቴንክ ዩ የነበረበት ሁኔታ አገር ድንበር ቋንቋ ሳይከለለው ማለት ነው። አንድ ቦታ ላይ እስልምና ጥላ ይነሳ የዓለም ማህበረሰብ በሙሉ በእስልምና ጥላ ስር ሲሆን ቴንክ ዩ አስጊነው ነው። ቴንክ ዩ በቃ ይሄንን ነጥብ አነሳና ልክ ሙጀዲድ ቢከሰት በዚህ ዘመን አሁን ላይ ያለው በአለም ከፍተኛ ቁጥር ያለው ስደት በሙስሊሞች ውስጥ ያለ ስደት ነው። በአለም ከፍተኛ ልቂት ሙስሊሞች አካባቢ ያለው ልቂት ነው እናምን ናቹራሊ ሃፕን ያደርጋል። አሁን ይሄ ሲናሪዮ ናቹራሊ ሃፕን ያደረገ ሳይሆን ኦርኬስትሬትድ ነው እንጂ የተሰራ ነው እንደዚህ እንዲደረግ የተፈለገ። አዎ ናቹራሊ ስለ ይሄ ሶሻል ሜካፕ የሶሻል ኢቮሉሽን ላይ ሃፕን ያደርጋል። ኮመን ዊን ያደረገ ሶሳይቲ ሁሌ ከዚህ በፊት ያሸነፈ ማህበረሰብ ለማለት ነው። ታንክ ዩ የዛሬ 100 አመት ለምሳሌ አይሁዶች እንደዚህ አይነት ችግር መከራ ይደርስባቸው ነበር። የሆነ ዘመን ላይ ደግሞ እንደዚሁ ሌሎች ለምሳሌ ከ1946 ምናምን በፊት ማለት ታንክ ዩ እነዚህ አይነት ነገሮች ሀብት የተለመደ ነው። አሸናፊ ማህበረሰብ ሁሌ በተለይ በባህል የተቃረነውን ማህበረሰብ የመጨቆን፣ የማንገላታት፣ የመበታተን ስራ ይሰራል። ያንን ማድረጉን እንደ ፖዚቲቭም ነው የሚያዩት። ለምሳሌ ዘሰርት ይርስ ዋር ከዚህ በፊት ቆያየነው ትንቢት አለ ልክ እንደዛ አይነት ነጥቦች ከ40 አመት በፊት ሲቪል ዋር ለማስመሰት አረበው ዓለም ላይ ፕላን የተደረገውን ነገር ማለት ነው። እና ይሄን ነጥብ ሲያነሱ ግን ከኢብን ተይሚያ ጋር ተያይዞ 20ኛው ክፍለ ዘመን ቀድሞ ያነሳ ጥያቄም ስላለች በዚህ ዘመን የሚያነሱትና ጥናት ሲያደርጉ ኢብን ተይሚያን የሚያነሱ ሰዎች አሉ። እና ቆየው የኢብን ተይሚያን እንመጣለን። ሳሙኤል ሃንቲንግተንን በተለያየ ጊዜ ሰዎች ያነሱታል። ምናልባት የኛ ፕሮግራም በዋናነት ሊያዩም የሚገባ የስልጣኔ ፕሮግራም ነውና እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ የሚያሳይ ነውና ክላሽ ኦፍ ሲቪላይዜሽን ደግሞ ምናልባት ክላሽ ወይም ግጭት የስልጣኔ ግጭት ወይም ብለን እንየውና ከሳሙኤል ሃንቲንግተን ጋር ቢያየው ይህ ፕሮግራም ያንንም እንትን ቢያየው ተገቢም የሚገባውም ትክክለኛም የሆነ ይመስለኛል። እንግዲህ እስልምና የሙስሊሙ ማህበረሰብ የሙስሊሙ ዓለም የራሱ የሆነ መሪ በአንድ ጥላ ስር ሊያሰባስብ የሚችለው መሪ የለውም። በአለም አቀፍ ደረጃ ባለፈው ጊዜ ስናነሳ ባለፈው ሳምንት ይመስለኛል አንስተነው የነበረው ምንድነው ኢብን ተይሚያ የባህል የአስተሳሰብ የእምነት የፍልስፍና ችግር በነበረበት ማህበረሰብ ውስጥ ነበሩ የነበሩት። እስልምና የኮንፊሽየስ የፕሌቶ የአሪስቶትል ሸኾች በነበሩበት እና የተለያዩ አስተሳሰቦች በባህል በገባበት ዘመን ነበረ። የዚያ ዘመን ሙስሊም ችግር ላይ ነበረ በየስለ የለም ይሄም ቢሆን እኮ መሪ ነበረው በሙር ማነው በመምሉክ ስር አንድ መንግስት ነበረው። ይህ ግብጽም የነበረው መንግስት በአንድ ጥላ ስር እንዳለ ኮንፊደንስ ይሰማው ነበር ብለ ኦኬ በአንድ ጥላ ስር መሆን የራሱ የሆነ አሳሰብና ባህሉን በደንብ እንዲያሰራጭ ይረዳ ነበር። ምንም ሊበረዝ አይችልም። ዛሬ ግን ነገሮች ተገልብጧል። እንግዲህ ብዙ ነገሮችን ልናይ እንችላለን። እስልምና ፋሽን የሆኑ ነገሮችን ላይቀበል ይችላል። ዘመናዊ የአለባበስ ስልት ተብሎ በዌስተርን የሚነደፉ የአለባበስ ስልቶች አሉ። ለቁሳቁስ ጉዳዮች ዓለም በከፍተኛ ሁኔታ ወጪ ሊያወጣ ይፈልግ ይሆናል። ለጌጣጌጥ ለፋሽን ለፋሽን ሾው ምናምን ለሚባል ነገር የእስልምና የራሱ የባህል ያለባበስ ስርዓት ያለው በመሆኑ እንደነዚህ ነገሮች ክላሽ ግጭትን ሊፈጥር ይችላል። እስልምና የራሱ የአነጋገር ስልት ያለው በመሆኑ የአመጋገብ ስልት ያለው የንጽህና አጠባበቅ ስልት ያለው ሆኖ ባህል ነው። ራሱን የቻለ ባህልም ጭምር ነው። ይህንን ባህል በዓለም ውስጥ የሚያሰራጨው ከሆነ እኛ እንዲፈጠር ከምንፈልገው ባህል ጋር ግጭት ይፈጥራል የሚል እምነትና አስተሳሰብ አለው አይደል ሳሙኤል ሃንቲንግተን። ስለዚህ እንደዚህ ለማድረግ እድል ልንሰጠው አይገባም ነው የሳሙኤል ሃንቲንግተን። ይህንንም
ተግባራዊ የሚያደርግ ስራም እየተሰራ ነው። ምንን ማየት እንችላለን? ኢራቅን ማየት እንችላለን። ለረጅም አመታት ሃይማኖቱ የቀጠለበት ሶሪያን ልናይ እንችላለን። እንግዲህ ዛሬ ሳውዲ ሳትፈልግ በግድ ገባችበት ጦርነትም በአካባቢው ውስጥ አለ። አገራት ከዚህ ቀደም ያነሳ ነው ወደ 6 እና 7 አገራት ሳይወዱ በግድ ጦርነት እንዲገቡ የሚገደዱበት ሁኔታዎች ይከሰታሉ። እነዚህን ጉዳዮች እያነሳን ወደ ኢብኑ ተይሚያ ደግሞ ከፍተኛ ጠላት እንደተደረጉ የሚቆጠሩ ኢማም ሆኗልና በዚሁ ይህንኑ ክፍለ እያነሳን እንቀጥላለን ለማለት ያህል ነው። ወደ ኢብኑ ተይሚያ ከመሄዳችን በፊት እነዚህ ነገሮች እናጥራለን ማለት ያህል ነው። ውድ ተመልካቾቻችን እየተከታተላችሁት ያላችሁት እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ የሚመለከት ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ نحن قوم اعزنا الله وجنن يا لكن الله ተመልካቾቻችን ተመልሰን መጥተናል። አሜ ቀደም ሲል እንግዲህ አንተን ያየር ሰዓት ተሻምቼ በሰፊው ሳቀርበው የነበረው ነገርና ይሄ ኮንስ ውጤቱ አይደለም ወይ የክላሽ ኦፍ ሲቪላይዜሽን መጽሐፍ ውጤቱ አይደለም? 1994 ይሄ ነገር ተጻፈ። ከ1991 ጀምሮ ደግሞ በእስላም ሀገራት ላይ የሚደረጉ የጦርነቶች እንትን ባለፉት 10 ምናምን አመታት ቆዩ። የሳሙኤል አንቲንግተን ውጤትስ አይደለም ወይ ሌሎች ደራሲያንስ ውጤት አይደለም? በዓለም ጂኦፖለቲክስ በትክክል እንደዚህ አይነት ነገሮች ፕላን ተደርገው ተሰርተዋል። በተከታታይ ከሳሙኤል አቲንግተን በፊትም ሳልማን ሩሽዲ እንዲሰራ ተደርጓል። ልቦለዱን 9 ሽልማቶች ይተሸልማል ምናምን መጽሐፉን ደግሞ ስታነበው ዛሬም ድረስ ተጠበቃ ስር ይገኛል። አዎ ሴተኒክ ቨርሰስ የሚለው መጽሐፍም ስታነበው ነብይ መሐመድ ሰለላሁ ዐለይሂ ወሰለም ያው ያምሮ ህመምተኛ አድርጎ መሳልና ያምሮ በሽተኛ በመሆን ገብርኤል ተገለጠልኝ በሚል አይዲያ ነው ሐሳቦች ወጡ ብሎ የሚያስበው። ልቦለዱ በሙሉ ያማል። አንዲት ሴት ካራክተር አለች ከመሐመድ ጋር በሚስጥር ኮንታክት ያላት ካራክተሮቹ ማለት ነው። ከዛ እሷ የሆነን አንድ ሌላ በጣም ጂኒየስ የሆነ ደራሲ ሐሳብ ሰርቃ ባለሀብት ልትሆን የምትሞክር በዚህ ሂደት ውስጥ የሚመክራት መሐመድ ነው ምናምን ነው ልቦለዱ ጭብጡ ማለት ነው። ግን በፈረንሳይም በእንግሊዝም በአሜሪካም ትልልቅ ሽልማቶችን ተቀብሏል። እና የዚህ ዲዛይነር ፕላን አላማና ግን ምንድነው ብለን ደግሞ በትክክል ማየት ከቻል ልክሱ ይሄ መጽሐፍ ሲያወጣ በርካታ ሙስሊም ሀገራት አልቅሰዋል፣ አደባባይም ላይ ወጥተው አዝነዋል። ያንን ሀዘን ግን ከነውጠኝነትም ጋራ የማያያዝ ነገር ነበረ በጣም በሰፊው ማለት ነው። እና ለፍሪደም ኦፍ ስፒች ቦታ የማይሰጥ ማህበረሰብ ባህል ልማድ ምናምን በሚል ቻርሊ ሂብዶም የሚጠቀስ ነው የፈረንሳዊ ሰዓሊ። ታንክ ዩ። ይሄን ነጥብ ስታዩ አሁን የተፈለገው ነገር እንደዚህ እንዲባል ነበር አይደል? በትክክል በቃ የሆነ ልክ የሆነ ውስጥ አንተ ከእምነት ጋር የሚጣረስ ነገር ሲሰራ ይሰማሃል። ያን መሰማት ስትናገረው አዎ አመፀኛ ትባላለህ ትባላለህ። አሁን ፍሪደም ኦፍ ስፒች ይሄ ነው። እንደዚህ አይነት ነገሮች በንጽጽር ማየት ምን ይችላል እኮ ከርስ ኦፍ ከነአን የሚል አንድ ጽሁፍ የጻፈ መጽሐፍ ጸሐፊ ነበር አውሮፓ ላይ ምን ተከሰተ እኮ ከርስ አዎ የከነአን እርግማን የሚል መጽሐፍ ነው ያወጣው። ግን ተቸረጋል ዩሮፒያንስን ምናምን እና መጽሐፉ አውሮፓ አደባባዮች ላይ ይወጣ እየተቃጠለ ምን እያለ የነበረውን የአውሮፓውያን አውራዊ አመጽ ማሰብም እኮ ይቻል ነበር በዛ ዘመን። ግን ሁሌ አሸናፊ የሆነ ማህበረሰብ ዳቪንቺ ኮድንም ማንሳት እንችላለን። ዳቪንቺም ኮድ ላይ የተነሳውን ሐሳብ በደንብ ማየት እንችላለን። ቴንክ ዩ። እሱም ትልቅ ተቃውሞ ነው ያስነሳው። ግን አሸናፊ ስለነበሩ ይሄንኛውን ማጉላት ችለዋል። እንዳልከው ዳቪንቺ ኮድ በጣም ብዙ ተቃውሞ ደርሶበታል። ግን ሚዲያው አላጮሁ። ፍሪደም ኦፍ ስፒች ከሆነ በጣም ቆንጆ ምሳሌ ነው የመጣው። መጮህ ነበረበት ጸሐፊ በነጻነት ጻፈው ዳን ብራውን። ግን ብዙ ስድቦችና ብዙ ጩኸቶች ብዙ ሰልፎችም ነበሩ የተደረጉት። ግን በአንድ ወር ከ44 ቋንቋ በላይ ተተርጉሞ ወደ 2 ሚሊዮን ኮፒ ምናምን ባጭር ጊዜ ተሽጧል። በፊልም ተሰርቶ ምናምን ሰዎች ግን ተቃውሞታል። ግን የሳልማን ሩሽዲ ከ20 ምናምን ዓመት በፊት የወጣው መጽሐፍ ጮኋል ከዳቪንቺ በላይ እና ጥሩ ቴንክ ዩ። ቆንጆ ጩኸቱ እንዲባባስም ያደረጉት ሚዲያዎቹም ጭምር ናቸው ማለት ትናንሽ ግጭቶች በሙሉ ይሄ እየሄዱ ይዘግባሉ። ቴንክ ዩ። ዘገባው ላንተ ጩኸትህ የተሰማልህ ሊመስልህ ይችላል። ቴንክ ዩ። ጩኸትን ለማሰማት ሳይሆን በጀርባ ለማሳየት ነው። ያ ያንተን ምን ያህል ነውረኞች እንደሆኑ ያዋቸው ለማለትም ተፈልገ እንትን ነበር። ቴንክ ዩ።
በጣም አየው ይሄንንም ነጥብ ስንወስደው ስለዚህ ይሄ አሁን ጮህት ምን ለው ነገር ምናምንና ሳሙኤል ሃቲንግተን ከመምጣቱ በፊት ነበር። ሳሙኤል ሃቲንግተን ግን መጽሐፉን ሲያወጣው በቃ የሆነ አቋም ማለት ቻለ ሰፊ ማህበረሰብ አንደኛ he is a political scientist genius a political sociology professor ናይ ያውቀዋል መጽሐፉ በጣም ነው ውብ ነው ባይዘው በጣም ነው የሚያምነው የሆነ በተለይ ትንሽ እንደ ሙስሊም ሳይሆን ዝም ብለ ወጣ ብለ ደሞ ስታየው ደግሞ በጣም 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 ነው የሚተነተነው በጣም በጥልቀት ኢቭን ካልቸርን ባህልን ይዞ ስልጣኔን መስራት እንደሚችል አሁን ኢስላም የኢስላም ስልጣኔ ከሌላው ስልጣኔ ምንድነው መለያው ስንል ባህልን ይዞ ነው ስልጣኔ የሚፈጠረው አሁን ሌሎች ስልጣኔዎች ግን ግሪክም እንሂድ ሌላም ስልጣኔ ሞር የሆኑ አርቶች ይኑሩ እንጂ ሞር ይሄ ሲቪላይ ግንባታው ላይ አሁን ግሪክ ወይ ሮማ ስትልኮ እነዛን ኪነ ህንጻዎች ምናምን እናስባለን እናነሳለን ማለት ነው። ወደ ብሪቴን መተ የእንግሊዞች ላይ ያለውን ስልጣኔ ሲቪላይዜሽን ስትል ኢንዱስትሪ አብዮት ነው ምናነሳው ኢንዱስትሪ ግዑዙ ማለት ነው። በኢስላም የስልጣኔ ታሪክ ውስጥ ግን ካልቸር ነው ስልጣኔን መመስረት የሚችለው የሚል መሰረታዊ ህግ አለ። በዛ ህግ ውስጥ ነው የተቃኙት። ለምን እነዚህ አእማዶቹን ስናይ የስልጣኔዎቹን አእማዶች አንደኛ ከትራቭል ጋር ይያዛል ከጉዞ ጋር ተያይዞ ዳይሬክሽኑን አቅጣጫ እቺ ከአባን ማዕከል የማድረግ ካርቶግራፊው ሲሰራ ከአባን ሴንተር የማድረግ ልክ ዛሬ እንግሊዝ የዓለምን ካርታ ስትሰራ ኬንትሮስ ኬክሮስ የሚባለው መስመር ግሪንዊች ሜሪዲያን የሚባለውን በለንደን ከተማ ላይ እንዲያልፍ ነው ያደረገችው። ከራሱ እንዲነሳ አዎ ከራሱ ግን የምድር እኮ ማዕከል ሆነ አይደለም ከራሱ እንዲነሳ ነው ያደረገችው። ይሄንን ነጥብ ስናይ ማለት ነው we can understand ከዛ በፊት ግን የኢስላም ደሞ ስልጣኔ ሲጀምር መካ ነበረች ማዕከል የስልጣኔም ያሳሰብም የምንም ሂደት ማለት ነው። ከተሞችና ኪነ ህንጻዎችም ሲሰሩ ልክ ከሆነ መስጂድ ነው ሴንተር የሚያደርጉት ማለት ነው። የማህበረሰቡ አወቃቀርም የትምህርት ሂደቱም ሲነሳ መንፈሳዊ እሳቤውን ይዞ ነው የሚነሳው። የስልጣኔ ሆስፒታሎች ሲሰሩ ቻሪቲ ተብለው ነው የሚሰሩት። ዘካ የሚባለው የእስልምና አንዱ የካልቸር የባህል የእስልምና ባህል ወይም ሱና ስለሆነ የዘካ ቅርንጫፍ ነው ሆስፒታል። እዛው ሆስፒታል ውስጥ ህክምና አለ። ህክምናው ደግሞ ከዚህ በፊት እንዳነሳ ነው ፕሮግራም አንተ ይሄ ነው የሚያመህከው አንተ አመው ስትታከም ወጪ ታወጣለህ አይደለም ከመስሪያ ቤት ይከፈልሃል። አንተ ለምን ሁለት ቀን ስራ ስለቀረህ ልጆችህ ምናምን አስቤዛ ይቸገሩ የለ የሁለት ቀን ወይ ስራ ወጪ ታመህ ስለሆነ ያልሄድከው ህክምናውን ተሸፍኖልህ በሁለት ቀን ደግሞ የምታገኘው ስራ ክፍያ ይከፈልሃል። ይሄ ነው የኢስላም የስልጣኔ መገለጫና ካልቸሩ ማለት ነው። ይሄንን ሐሳብ ሳሙኤል ሃቲንግተን በትክክል ነው የተረዳው እና ከኢስላም ውጪም ባህልን መሰረት አድርጎ መገንባት የሚችል ስልጣኔ እንዳለ ያነሳና ጃፓንን ትልቅ ምሳሌ ያረጋታል። ጃፓን 16 ምን ስንት ነበር 16 ምናምን ላይ አዋጅ አወጀች ይላል ሳሙኤል ሃቲንግተን መጽሐፍ ውስጥ ምን 16 እኔ አይ ዶንት 16 ምናምን አዎ ያው 17 ያን ፍለ ዘመን ብለን ያዘው 16 ምናምን ነው። ከዛ እንትን ያ ምንድነው የውጭ ባህል በምንም መንገድ እንዳይገባ በሯን ዘጋችና ጃፓናዊ የሆነ ካልቸር ማለት ነው። ዛሬም ላይ ባህልና ስልጣኔዋን ጠብቃ ያለች ብቸኛ የዓለም ሀገር ጃፓን ብቻ ናት። 206 ወይም ከዛ በላይ እንግዲህ የሚቆራርጠው በየጊዜው ስላለ የሆነ ቁጥር አገር አለ ጃፓን ብቻ ናት። ልክ እንደዚህ ነው አሁን የኢስላምም የስልጣኔ ዛሬ እዚህ ጋር እንደሆነ ግን ቆማሜ ይህ ባህላቸው እኮ ማህበረሰቡን ሊያድነው አልቻለም። ማህበረሰቡ በከፍተኛ ሁኔታ በጭንቀት ከሚሰቃየው የዓለም ማህበረሰብ በቁጥር አንድ ራስን በማጥፋት ሱሳይድ የጃፓን ህዝብ ነው የሚጠቀሰው አይደል? ቀጥሎ ነው ሌሎች ሀገራት የሚሰቃዩት። ባህላን ጠብቃ ያደገች በስልጣኔ በቴክኖሎጂካል ቴክኖሎጂ ስልጣኔ ከፍተኛ ሁኔታ ያገኘ የማህበረሰቡን መንፈሳዊ ስልጣኔ ግን አልገነባቸው። አዎ እዚህ ላይ ግን ያለው መልስ ምንድነው? ጥሩ ነው ፖይንቱ። ባህሉ እውነት ሃፒነስ ይሰጣል ወይ ደግሞ የተረጋጋ ማህበረሰብ ይፈጥራል ወይ ስንል ባህሉን ክሪቲክ ልናረጋው እንችላለን ልንተቸው ማለት ነው። ግን ያን ተንተናን ስለማናየው ብዙም እንተናን አንገ ዲፕ ላንግባበት አዎ ግን ምንድነው ትልቁ ቁም ነገር አንድ ባህል ማለት ነው አንድን ማህበረሰብ ሼፕ ስልጣኔው ጋር አብሮ ተዋህዶ ኢቭን የመግደል ባህል እንኳን ቢሆን ባህሉ ማለት ነው ገዳይነት እንኳን ቢሆን ባህላዊ አኗኗርንና ስልጣኔን አያይዞ መሄድ እንደሚቻል ያሳያል። አንድ
ሁለተኛ መጣለሁኝ ለምን እንደው ራሳቸውን የሚያጠፉት የሚለውን ሐሳብ ስናይ ከባህሉ ሙጪ እንደሆነ ጠቁመን እናልፋለን። ለምን እንደው የሚጠቅመው ጃፓናውያን በተፈጥሯቸው ተሸናፊ መሆን አይፈልጉም። ያዳብሩት ሲወርድ ሲዋረድ ያመጡት እንትን አኗኗር ስልት ማለት ነው። ሁለተኛ መሆን አይፈልጉም። አሁን ይደስ የሚል ካልቸር ነው። አንደኛ መሆን ነው የሚፈልጉት። ስለዚህ whenever they are competing ማለት ኮምፒት ሲያደርጉ በሆነ ስራ ውስጥ ሲሸነፉ ሽንፈት መቀበል አይፈልጉም። አሁንም ማሸነፍ ነው የሚፈልጉት። ስለዚህ የሆነን ግብ አድርገው የተንቀሳቀሱ ፌል ሲያደርጉ ራሳቸውን ያጠፋሉ። ራሳቸውን ማጥፋታቸው መቼ ጀመረ ስትል ከቅርብ ጊዜ ወዲህ ነው፣ ባለፉት 40 ወይም 50 አመታት። ለምንድን ነው ስትል አሁን የዓለምን ወጨፎ ነው የምናነሳው። ለረጅም ዘመን በጣም ደስተኛ ሆኖ ነበር የኖሩት፣ ግን በጣም ትንሽዬ ሀገር ነው ያላቸው። የህዝብ ቁጥራቸው ከፍተኛ ነው። የዓለም ደግሞ የኢኮኖሚ ነውጥና ውጥንቅጥ የኑሮን ከፍተኛ ውስብስብነትና ክብደት አምጥቷል። አሁን ጃፓን አንድ ሀገር ናት፣ ዶሚናንት አይደለችም በስልጣኔ። ሁለት የዓለም ኢኮኖሚ መዘበራረቅ፣ በሌላው ዓለም ያለው የኢኮኖሚ ዲስፐርሽን ልክ ጃፓንም ከሀያላኑ መካከል ስለሆነች የኢኮኖሚ ፕሮብለሙ ሶሳይቲው ላይ የፈጠረው የህይወት ቻሌንጅ አለ። ስለዚህ ካልቸሩ ሳይሆን ኢኮኖሚው የፈጠረው ቀውስ ማለት ነው። ኮምፒት እንዲያደርጉ 1200 ምናምን ብር የሚሸጥበት ከተማ ቶኪዮ how can we እንትን ሰርቫይቭ ማድረግ ከባድ ነው። ስለዚህ የኑሮ ውጥንቅጥ የኑሮ ቻሌንጅን ለመቋቋም ያለመቻል የኢንተርናሽናል በርደኑ ማለት ነው ያ ጉዳይ እንጂ በአኗኗራቸው ማሪፍ ነበሩ። ብቻቸውን ታዳ ለምን አይኖሩም እንዳንል ደግሞ እንደ ዓለም ነው የሚኖሩት። በጣም ኤክስፖርተሮች ናቸው። እንግዲህ የምናያቸው የአፍሪካ መኪኖች የነሱ ናቸው። በጣም ትልልቅ ቴክኖሎጂዎች የነሱ ናቸው። በጣም ፈጣሪዎች ናቸው ምናምን። ግን እንደ ዓለም ደግሞ ሲኖሩ ከዚህ ከተፈጠረው የግሎባል ስቶርም የእንትን የኢኮኖሚ አሉ በሌላ መንገድ ነው ልመጣብህ ይችላል ይሆናል። ግን ይሄንን ነገር ወደ ክርክር እናምጣው። ምክንያቱም የጃፓን መንግስት ራሱ እኮ ማህበረሰቡን እንዲዛና የሥራው ውጥረት ነው ለዚህ ራስ ወደ ማጥፋት እንትን ያደረሰው እንጂ የኢኮኖሚ ጫና ሳይሆን የሥራው ውጥረት ማህበረሰቡ በከፍተኛ ሁኔታ የሥራው ውጥረት ስራና ኢኮኖሚ አንድ ነው። ስለዚህ ምን ይደረግ ነው ለመዝናናት ጊዜ እንዲሰጥ በማድረግ በአለም ላይ እንዲሰራጩ እንትን ፎርስ በየግፊት እንትን የእረፍት ረፍት እንዲኖራቸው የማስደረግ ስራም እየተሰራ ነው። በየጊዜው እንዲህ አይነት ዓለም እንዲዞሩ ምናምን አይነት ነገር እየተደረገ ነው። ወደ እስልምና ባህል እንምጣ። ምክንያቱም የእስልምና ባህልና ሃይማኖት የራሱን ስልጣኔ አምጥቷል። በሃይማኖት ሲደመር ባህል ሲደመር ስልጣኔ እስልምና ውስጥ ነው የታየው ማለት ነው። ሃይማኖትን ባህልን ስልጣኔን የሚያያዘ ስለዚህ ይህ ባህል አደጋን ይፈጥርብናል የሚለው የሳሙኤል ሃንቲንግተን አዎ በትክክል አባባለን። ልክ ነው። በቃ አሁን ይሄንንም ሲያነሳው እኮ በቃ ትክክል ነው። በራሱን ይቻለ የስልጣኔ አውድና መርህ ምህዋር ስለሆነ ነው። እኛም የራሳችን የባህልና የስልጣኔ ምህዋር አለን። ሁለቱ ምህዋሮች አሁን ሌሎቹን ስናነሳ ሌሎቹ ቻሌንጅ የሚያደርጉን ለምሳሌ ሂንዱይዝም ወይ ምናምን ስንል ናሽናል ናቸው፣ አንድ አካባቢ ብቻ ነው ያሉት። የኢስላም ግን ኢንተርናሽናል ነው፣ ዓለም አቀፍ ነው። ስለዚህ እኛም የራሳችን የባህል ምህዋር፣ እነሱም የራሳቸው የባህል ምህዋር ሲኖር የግዴታ አንደኛው ዶሚናንት ሆኖ በጣም በትክክል በስፋት መታየት ካልቻለ ይሄኛው አሁን ሀያልነታችን መሞቱ አይቀርም። በአጭር ጊዜ እኛ የወለድነው ስልጣኔ መፈረካከሱና መውደቃችን አይቀርም። ዓለም ይሄንኛውን ስልጣኔ ወይም እስላማዊ የሚለው ማለት ነው ስልጣኔ ይቀበልና in the coming 20 30 years በሚቀጥሉት 20 30 40 አመታት ውስጥ እስልምና በዓለም ላይ ሀያል የስልጣኔ ባህል ይሆንና እኛ እንወድቃለን። ያ ከመሆኑ በፊት ስጋቴ ልንገራችሁ፣ ያሉትን ቻሌንጆችና ውጥንቅጦች ላሳያችሁ። ስለዚህ እስላምን ልናሸንፍ የምንችልበትን አስተሳሰባዊ እውቀታዊ እና የተለያዩ መንገዶችን በመንደፍ ድል አድርገን የምንቆይባቸውን ብልሃቶች እናሳያችሁ ብሎ 400 ገጽ ነው የተነተነው ክላሽ ኦፍ ሲቪላይዜሽን ሳሙኤል ሃንቲንግተን። እዛ ውስጥ በስፋት ማየት እና መተንተን ይቻላል። ይህንን አስቀመጠ። ይሄን ካስቀመጠ በኋላ ምን ሀፕን አደረገ? 1994 የወጣ አውሮፓም ላይ አሜሪካም ላይ አንዳንድ መንገጫገጮች ተፈጠሩ ማለት ነው። ይሄ መንገጫገጭ ህዝቡ ሙስሊሞች ላይ ያለውን አቲቲዩድ በጣም ቀይሮታል። በጣም የሚገርመው ማህበረሰቡ ያው አንባቢ ነው። አንባቢ ከመሆኑም ጋር ራሱን ከፍ አድርጎ ማየትም ይፈልጋል። የአውሮፓና የአሜሪካ ማህበረሰብ ሁሌ ዊ አር ሱፐር ነው የሚሉት። ጦርነቶቻቸውም ዊ አር ሱፐር በማለት ነው። ሂትለርም ሲጨፈጭፍ
እኛ ሀያላ ምርጥ ህዝቦች ነን የሚሉት ነገር አላቸው። ሁሌ ምርጥ ነን ብለው ያስባሉ። ሲሸነፉ መንደፍናም ነው የሚፈልጉት። ከዛ ይሄኛው ሐሳብ ሲነሳላቸው ደስ ነው ያላቸው እና ማራገብ ጀመሩ። ጭቆናዎች ታዩ፣ ህጎች ብቅ ብቅ ማለት ጀመሩ። ፈረንሳይም ለንደንም እናምን ማለት ነው ምን ትንሽ ሙስሊሞችን ያስጨንቅ የሚችል ያስፈራ የሚችል ቀስ በቀስ አዎ ቀስ በቀስ ከመጽሐፉ መውጣት ቆላ አዎ ከመጽሐፉ መውጣት ልክ መጽሐፉ እንደኔ አዋጅ ነው የሚመስለኝ የሆነ ቴክኒካል አዋጅ ማለት ነው። ይሄ እንትን ያላለ አዋጅ የሆኑ ምልክቶች ታዩ። ከዛ 2001 ተከሰተ ማለት ነው። ያ የተቀረባበረ እንትን ምንም እንበለው ሙር ማን ነው ሳሙኤል ሙር ነው ማን ነው ዶክመንተሪ ፊልም የሚሰራው አንድ ዊሊያም ሙር በደንብ አድርጎ የራሱን አናሊሲስ ሰጥቷል። ይህ ጥቃት የተከሰተው በአረቦቹ እንትን ሳይሆን በእኛው ስህተት ነው፣ የኛው ሰዎች እጆች አሉበት፣ የክሊንተን የቡሽ አስተዳደር እጅ ያለበት ነው የሚልም ሐሳብን የሰጡ በርካታ ተከታታይ የሆኑ ዶክመንተሪ ፊልሞችን ሰርቷል። እነ አታም ያድርጉት እንትኑን ጥቃቱን እነ ራሳቸው የሚያድርጉት ብቻ ያ ጥቃት እንዲደርስ ሴፕቴምበር 11 ጥቃቱ እንዲደርስ ተደረገና በእስልምና ላይ አዲስ የሆነ ማፕ እንዲፈጠር አዲስ የሆነ አቲቲዩድ እንዲመጣ ተደረገ። ታንኪዩ። አሁን እቺ ጥቃት በቃ ኦሬዲ ደረሰች። በቃ የሆነ ግለሰብም እኮ ያደረሰው ችግር የለውም ልክ ነው ደርሷል። በቃ ጥቃት ምናምን ነገር ግን ከደረሰ በኋላ ዓለም ለሁለት ተከፈለ ይታጋል። This is a point እና የእንትን የሰላምና የነውጥ ማህበረሰብ የሚል ዴፊኒሽን የተቀመጠው የሰላም ማህበረሰብና የሽብር ማህበረሰብ፣ የሰላም የስልጣኔ ህዝብና የኋላ ቀር ህዝብ፣ የበጎ ህዝብና የክፉ ህዝብ እንደዚህ አይነት ማፖች ናቸው። ባርባሪ እና አይዘር ዩ አር ዊዘ እናም ቴሮሪስት። አሁን በዚህ አውድ ውስጥ ማለት ነው በትክክል መጥራት ያለበት ነገር አለ። ሲቪላይዝድ በመሆን ሂደት ውስጥ አሁን ላይ በተጨባጭ በአለም አሁን ሙስሊሞችን ማመን ያለብን ፋክት በጣም ኋላ ቀሮች ነን። አሁን በጣም ደካሞች ነን። በጣም በሳሎች አይደለንም፣ ተራማጆች አይደለንም፣ ሃይማኖቱን እንደሚለንም አይደለም የምንኖረው። በብዙ መልኩም ስህተቶች አሉ። እናጎበድዳለን፣ እንሳሳታለን። በትክክልም ነውጥና ሽብር አለ፣ ውጥንቅጥ አለ። አሁን በጣም አስቀያሚ ኢሜጅ ነው እኮ ያለው። በትክክል አሁን ሽብሩ አለ፣ በዛም በዚህም በዚህም ስታየው አሁን ይሄ ፍየል ወዲያ ቅዝምዝም ወዲህ እንደሚለው ተከፍሎንም ይሆን ምንም ይሆን ባምራችን እየተጠቀምን አይደለም። አይደለም በትክክል ማለት ነው። ፒስ የሚለው ሐሳብ ኢስላም ላይ በትክክል እንዲሰፍንና እንዲሰጥ በትክክልም የሃይማኖቱ አይዲዮሎጂ መሆኑ ማለት ነው እንዲታወቅ የማድረግ ራሱ ፓወሩ አቅሙ የምርምር ባህሉ የለንም እኮ እንዲህ በደንብ ሪሰርች አድርጎ ዋትስ ሪል። እስኪ አንድ ቀላል ጥያቄ እኮ ማንሳት እንችላለን። ለምሳሌ ከመስከረም 1 11 ጥቃት በኋላ አትሊስት ወደ 16ኛ ዓመቱ ነው አሁን 16 ዓመት አልፏል። በዚህ ጊዜ ውስጥ ከሙስሊም ምሁራን ማለት ነው በትክክል የኢስላምን ኢሜጅ በጥልቀት በምርምርና ጥናት አግዘው በትክክል ማለት ነው ማህበረሰብን ሼፕ በማድረግ ሂደት ውስጥ ያለውን ሚና እውነታ በማሳየት ሂደት ምን ያህል ስራዎች ነው የተሰሩት? ተው የውጭን ትተነው በሀገራችን ስንት መጽሐፍ ማንሳት እንችላለን? የሚነበብ መጽሐፍ ሲኖር ታንኪዩ። አሁን 30 ሚሊዮን አካባቢ ሙስሊሞች ኖር ይሆናል። አይ ዶንት ኖ ዘለም አርባ ምን ነበር 30 ሚሊዮን ይሆን ግዴ? አዎ የሆኑ ሚሊዮኖች ግን 5 ሚሊዮን ይሆን ግዴ? ታንኪዩ። ግን ዋት ዌር ኢዝ አትሊስት አንድ እንኳን ስራ አሁን ሳሙኤል አቲንግተን ውብ ነው ብያለሁ እኮ እንደ ኢንተሌክቹዋል በሆነ ቋንቋ ትክክልም ነው ደግሞ በምን ቋንቋ እንደ ማህበረሰብ እኔ ኢትዮጵያዊ ነኝ አይደል? ስለዚህ ኢትዮጵያን ታላቅ ላደርግ በሚችልበት አውድ ሳወራ በኢትዮጵያ ላይ በኢትዮጵያ አሳሰብ ወይም ኢትዮጵያ ኢትዮጵያ ሆና እንድትቆይ በማድረግ ሂደት ላይ ፕሮብሌሞች ወይም ችግሮች ካሉ እነዛን ችግሮች ስለምቀርፍባቸው ቴክኒኮች ትንታኔና አናሊሲስ እሰራለሁ። ስለዚህ ያኛውም ሀገር ስለሚያደርገው ነገር ሌላ አናሊሲስ ይሰራል። ልክ እንደ አሜሪካ እንደ አንድ አሜሪካዊ ማለት ነው ጥናትና ምርምር አደረገ። አሜሪካ ሀገሩ ናት፣ ሀያል ሆና እንድትቆይ ይፈልጋል። ስለዚህ እውቀቱን ተጠቀመናት አናሊሲስ አመጣ። ቻሌንጅ የሚሆንብን ይሄኛው ባህል ነው አለ። ልክ ይሄ ምንድነው ጃፓኖቹ ሀያል መሆን አለብን ብለው ሲያስቡ ከሩሲያዎች ቴክኖሎጂ መስረቅ እንዳለባቸው አምነው ሰርቀው
ሩሲያን እንደገለበጧት ማለት ነው። ሩሲያ አሜሪካም ልክ በሶቪየትና በአሜሪካ ሂደት ደግሞ ሶቪየትን አሜሪካ ለመከርበት ጨረቃ ሁሉ ወጥቻለሁ ምናምን የሚሉ ቀመሮችን ሁሉ እስከመቀመር ድረስ እንደከረበተችው ዘመን ማለት ነው። ታንክ ዩ። እንደዚህ አይነት አውዶች ምን ጥያቄ አለ? አዎ፣ በስቱዲዮ የተፈጠረን ፋክት ዓለም አሳምና የመከርበት ነገር የመገልበት ነገር ስልጣኔን የመገልበትና ሀያልነትን ህዝቡ ሶቪየት ሶቪየት ሲል ካፒታሊስቷን አሜሪካ እንዲመርጥ የማድረግ ሂደት ልክ እንደዚህ ነው ዓለምን ማየት ያለብን። ልክ እንደ ሙስሊም ከአንድ ሙስሊም ሁር ምን ይጠበቃል? መስጊድ መመላለስ ስፖርት ነው። ስግደቱ ህይወት ሲሆን ነው። በደም ሽብ ለምሳሌ ሶላት ከክፉ ነገር ትጠብቃለች የሚለው መርህ ህይወት ሲሆን ነው። መተግበር ማለት ነው። ከክፉ ነገር ትጠብቃለች በሚለው ቋንቋ ውስጥ መምህር ከሆንኩኝ ጀነሬሽን ሊቀርጽ የሚችል የማስተማር መስጊድ መመላለስ ለውጦሃል ወይ? ለውጦሃል ወይ? በየጊዜው መስጊድ ተመላለሳለህ? በትክክል ለማህበረሰብ የምታስብ ትክክል ሰላትህ ከክፉ ነገር ጠብቆሃል ወይ? ታንክ ዩ። ሰው አድርጎሃል ወይ? ሙስሊም አድርጎሃል ወይ? እና ይሄንን ነጥብ ስናይ 16 ዓመት ሙሉ ስናሳልፍ ምን ያህል ማለት አንድ ፒስፉል ይሆን ደረቅ ትችትም በእምነቱ ራሱ ያስተቻል ፋክት እውነት እና እንዴት አድርገን ነው ማሳየት ይቻል ነው። አሁን እንሸማቀቃለን። አሁን ፐርሰናሊ ሸማቀቃለሁ እኮ እንሸማቀቀው ለመሰለ ይርበኛል ኢስላምን ማየት። ግን ኢስላም ተብሎ ደግሞ ታውዘንድስ ኦፍ ቡክስ ይወጣሉ ባርባሪክ ሳቬጅ ምናምን የሚሉት ቃሎች ተጨምረውበት እና ለዚህ ምላሽ ደግሞ የሚሆን ነገር አቅም የለም። አዎ እነዚህ ነጥቦች ሊመልስ የሚችለው ማን ነው ስንል በእኛ በኩል ያሉ ምሁራን ነው። ምላሽ ሳይኖር እኮ ቀርቶ አይደለም ማሜ፣ ምላሾች አሉ የሚጻፉ ለዚህ ምላሽ ተደርገው የሚጻፉ አሉ። ግን እነዚያ በጻፉበት መጠን እና ቅጥ አይደለም እየተሰራ ያለው ማለት የሚደረጉ ጥናትና ምርምሮች ሊሰጡ የሚገባቸው ቡክ ቪው ማለት ቪው የሚገባ ቀላል ጥያቄ ልጠይቅ። ኢትዮጵያ ንሰዳታ አሁን 16 ዓመታችን እኮ ስንት ጽሁፍ ተጽፏል? ቀላል ነው። በውጭ ዓለም ሊጻፍ ይችላል እንዳልከው፣ በውጭ ዓለም እኮ ልመጣል ነው። አዎ እንካ ሊጻፍ ይችላል። አንደኛ ተነጻጻሪና ተወዳዳሪ አይደለም፣ ትክክል ነው። ግን እሺ እንውጣ ወደ ውጭም እኮ አሁን ብዙ ዩኒቨርሲቲዎች አሉ፣ ኢስላሚክ ዩኒቨርሲቲዎች በትክክል ማለት ነው። አሁን ኢሜሎቻቸው ነው እናያለን እኮ ኢንተርኔቶቻቸው ላይ ዌብሳይቶቻቸው ላይ የሚልኩት እናያለን እኮ። ስለ እስልምና ጥናትና ምርምር ማድረግ ፈልገ በከፈትከው ኢስላሚክ ዌብሳይት የክርስቲያን ጽሁፍ ታገኛለህ፣ ወይም የአንድ ፕሮቴስታንት ጽሁፍ ታገኛለህ፣ ወይም የአንድ ፊሎሶፈር አቴይስት ጽሁፍ ታገኛለህ። እንዳልከው በሚወዳደርና በሚነጻጸር መጠን አይደለም የተሰራው። ወይንም እንደኛ ደግሞ እንደ ኢትዮጵያዊ እንደ አንድ ማህበረሰብ አትሊስት ማለት ነው ሶሳይቲን መወከል እምነቱን መወከል እንችላለን ካለ 16 ዓመት አልፎናል። አትሊስት በትች እንኳን እንትን ምን ሰራን? አሁን አንድ ስራ አለ፣ ሁለት ስራ፣ ሶስት ሪሰርች ልክ ናፍቆን የምናነበው ይህን ሀሳብ ነው እኮ የምናነሳው። እንግዲህ በፈተሽከው ቁጥር ነገሩን የበለጠ ውስጥን የሚያደማ አይነት የሆነ ይሄዳል። ወደ ተመልካቾቻችን እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ ነው። ዛሬ በኢብኑ ተይሚያ ህይወት የመጨረሻ ኢብኑ ተይሚያ ህይወትን አንስተን ነበርና ባለፉት ተከታታይ ሳምንታት ማሳረጊያውን ከተመልካች የቀረበልንን ሀሳብ በመንተራስ ነው የአንድ ሀሳብ እያነሳን እየተወያየን ያለ ነው። ኢብኑ ተይሚያ በዚህ ዘመን እንዴት ይታያሉ የሚል ነው። ከእሳቸው በፊት የነበሩትን ጉዳዮች አንስተናል። ወደ ኢብኑ ተይሚያ እንዲታዩ ዛሬ ሲጻፋሉ ወይ በዌስተርን በምዕራባውያን ብዕሮች ይዳሳሉ ወይ እኚህ ምሁር የሚለውን ነገር ካፍታ ቆይታ በኋላ ተመልሰን መተን የምናየው ይሆናል። አትራቁን፣ አብራችሁ ነህኑ ቀውሙን አዘናላህ ቦችነን ያላከናላህ ተመልካቻችን ተመልሰን መጥተናል። ማሜ ቀደም ሲል እናነሳቸዋለን ካልናቸው ሁለት ነጥቦች መካከል አንዱንም ሳንዳስሰው ሰዓታችን ሊያልቅብን ሆነ። ይሄ የመጨረሻ 18 ላይ ነው፣ የመጨረሻው ሴሽን ላይ ነው ያለ ነው እና ኢብኑ ተይሚያ በዚህ ዘመን ባሉ የምዕራባውያን ጸሐፊዎች
ብር ምን ያህል እንዴት ነው እየታዩ ያሉት ካነበብካቸው ላይ ተመስርተን እንነሳ። አዎ ስለ እንትን ታሪክ ሲነሳ በቀበ እስላም ታሪክ ኢብኑ ተይሚያ በተለይ እስላም ይሄ በትክክል ቱባ ባህል ሆኖ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ባህል ሆኖ እንዲቀጥል ባህል በራሱ ሙሉ የሆነ ባህል እንደሆነ በማሳየት ቀዳሚ ናቸው። በዚህ ነው ሸይኹል እስላም አልአወል ብለው የሚልቀጽል ስም በመሁራና በጻፊዎቻቸው የሰጧቸው ማለት ነው። ለምን ከዛ በፊት የተለያዩ አይዲዮሎጂዎችን ፍልስፍናን ጨምሮ ፍልስፍናን ራሱ በመጠቀም እስልምናን ለመግለጽ ይሆንን በመጠቀም ለመግለጽ ምናምን ነበረ። ልክ ኢብኑ ተይሚያ ሲመጡ ግን ቁርአን ሙሉ ነው ብለው ተነሱ ገና ከመጀመሪያው። እና የምትፈልጉትን ባህልም ፎርም ማድረግ ይችላል። ደግሞ ዲዳክቲቭሊ ስናየው የእውቀት ጣራ ነው፣ ጥግ ነው። And we can challenge የሚል ሀሳብ አነሱ ማለት ነው። ይህን ተከትሎ እጅግ በጣም በርካታ ተከታዮቻቸው በጣም ነው የተደመሙት ማለት ነው። እና በትክክል ይህን ሀሳብና ሌጋሲ ማስቀጠል ጀመሩ። ከጀመሩ በኋላ ልክ ዛሬ ላይ ሆነን አንዳንድ ሙስሊም ምሁራን ደግሞ አሉ በትክክል ሀሳባቸውን በትክክል የተረዱ ማለት ነው ማሳየት ቻሉ። ኢሜጁ ኢስላምን በአሻጋሪ ማለት ነው። ልክ በረሱል ዘመን የሆነ እስልምናው አለ ትባው ያን እስልምና ከዚህ ዘመን ጋር አስታርቀው በትክክል ሪፍሌክት ማድረግ ይቻሉ በጣም ጂኒየስ ሰዎች ተፈጠሩ። በተለይ ዛሬ 100 ዓመት አካባቢ ማለት ነው ፓኪስታን አካባቢ ግብጽ አካባቢ መሐመድ አብዱ የሚባሉ አብዱል ወሃብ አይደለም መሐመድ አብዱ የሚባሉ ጂኒየስ ስኮላር በህንድም ላይ እንደዚሁ በቃ በትክክል አይዲዮሎጂያቸውን አንደርስታንድ ያደረጉ እንደና ሐሰን አነደዊ ያሉ አይነት ምሁራን ማለት ነው። እነዚህ ስኮላሮች ምልዕነቱን በደንብ አሳዩ። ሌጋሲውን ሪሰርቾቻቸው ላይ በትክክል ተጠቀሙባቸው። አሁን የመሐመድ አብዱ የሚባለው ሞደርን ዲል በቃ ዴብዝ ያለው ሪሰርች ማለት ነው። እነዚህ ንቅናቄዎች በቃ ብርሃን ሆኑ፣ አበሩት ሃይማኖቱን። እና ፋውንዴሽን ፎር ሰች ታውት ወዝ ኢብኑ ተይሚያ ማለት ነው። ይህን ብርሃን ተከትሎ በዓለም ላይ እስልምና በቃ በደንብ መወራት ቻለ። እስልምና ሀሳብ መሆኑ ራሱ ለሌሎቹ ደረሰ ማለት ነው። የነ መሐመድ አብዱና የነ ሐሰን አልነደዊ መጽሐፍ መድረስ ቻለ ወደ ምዕራባውያን መድረስ ቻለ። የኢብኑ ተይሚያ ሀሳብ በደንብ ባህር ተሻግሮ ሄደ። ባህር ተሻገረ እና ቶትና አይዲዮሎጂ መሆኑ በደንብ ታወቀ። ከዛ በፊት ኢብኑ ተይሚያ ላይ አንድ እንትን የነበረው ምንድነው፣ ሁሉም ስራዎቻቸው ግማሹ ተቃጥሏል። ስራዎቻቸው ግብ ደሞ በታሪክ ጸሐፊዎች ደሞ ደካማ ጎንም ስለነበረ ይሄ ታሪክን በትክክል የማስተላለፍ እንደሌሎቹ ምሁራን ስራዎቻቸው ኢቭን በቅርብ ጊዜ ሁሉ የታተሙ ነው ስራዎቻቸው እየታተሙ ያሉት እንጂ ለረጅም ዘመን ማኒስክሪፕቱ ነበር የተቀመጠው። ይሄም ሌላ ፕሮብለም ነበረ። ከዛ ሲጠና ግን የሰውየውን ጥልቅ ጭንቅላት የሪሰርቸርነት እውነታ ተረዱ ማለት ነው። ስለዚህ ኢስላም እንደሆነ አንድ ልማዳዊ ስርዓት ሳይሆን ልማዳዊ ስርዓት ስንል የሆነ ገጠር ላይ የተወለደ አይነት ባህል ሳይሆን የሰው ልጅ ጭንቅላት የሚያነጋግር ባህል እንደሆነ ሱና የምንለው ነገር ማለት ነው። በራሱ ሳይበደር አበድሮ መኖር የሚችል እምነት መሆኑን አስተዋሉ ማለት ነው። ከዛ ስትሮንግ ኮሚኒቲ መፈጠር ቻለ። ትልልቅ ዩኒቨርሲቲዎች ላይ ጭምር ኢስላም እንደ አሳሰብ መስፋት ደግሞ ቻለ። ይሄ እነዚህ 1950ዎቹ ደግሞ እንደ ሰይድ ቁጡብ ያሉት ትልልቅ ሊቃውንት ደግሞ ሲመጡ የሆኑ ሀሳቦችን በቃ ሪፎርሜሽን አሁን በነ ኢብኑ ተይሚያ ሙጀዲድነት የተጅዲድ ስራ ማለት ነው፣ የሪል የለውጥ ስራ የተሐድሶ ስራ። በእነዚህኞቹ ደግሞ የሪፎርሜሽን ስራ የንቅናቄ ማለት ንቅናቄ ነው። ሪፎርሜሽን አብዮት አይነት ነገር ነው፣ አብዮት ማለት ነው። ልክ እነዛ ያን ሌጋሲ ማነቃነቅ ሲቻል ልክ ሰይድ ቁጡብን ደግሞ እንደ ዳግማዊ ኢብኑ ተይሚያ መቁጣት ተጀመረ። በምዕራባውያን ነው አሁን እየተናገርን ያለነው፣ በምዕራባውያን የአስተሳሰብ አውድ ላይ ነው። አዎ አዎ አዎ። እና ይሄንን ነጥብ ሲታይ በቃ ከፍተኛ ንቅናቄ ሪፎርሜሽን አመጣ። ኢንተሌክቹዋል ረቢሽ የሚለውን ሀሳብ የሊቃውንት ርክሰት ወይም ውድቀት ማን ብለው ረቢሽ በጣም ይህን ብሎ በታተነው ማለት ነው። ሰይድ ቁጡብ ሌጋሲው ከምንድነው የሚነሳው? በኢብኑ ተይሚያ አይዲዮሎጂ ውስጥ ያሉ ርዕዮቶችና አስተሳሰቦችን በደንብ ተጠቅሞባቸዋል። ከዛ ለሪፎርሜሽን ለንቅናቄ ማለት ነው ለአብዮት፣ እሳቸው ደግሞ ለተጅዲድ ለተሐድሶ ፎርም አድርገዋል።
አሁን ተሐድሶውን በነቅናቄ ተሐድሶዎች ይሰራሉ። አንዱኛ ያጣነው ነገር አሁን ላይ ምን መሰለ? ተሐድሶ የሚሰራ ሐዳሲ ይኖራል። ያንን መተንተን አው ንቅናቄው ማስቀጠል የሚችልም ማጣት ነው። ከዛ ከ1950ዎቹ ወዲህ ኢስላም እንደ አስተሳሰብ ብርሃን ሆኖ ደመቀ። በቃ በየዩኒቨርሲቲዎች ውስጥ ገባና ኢስላም ሲባል ቴዎሎጂውን ከፍ ማለቱ በትክክል መሰረት ይቻለ። ለምሳሌ ኦንቶሎጂ ዘ ፐርፐስ ኦፍ ማን ማለት ነው በፊሎሶፊ ተውሂድ ውስጥ ባለው ሐሳብ ኢላሂያ ኡሉሂያ በሚለው የዚህ ጥናት ውስጥ ተካቶ ወደ ዘ ፐርፐስ ኦፍ ማን ኦንቶሎጂ ተውሂዱን በኦንቶሎጂ መተንተን ተጀመረ። ኢኮኖሚክስ መጠናት ቻለ። የኢስላም ፖለቲክስ ሶሻል ፖለቲክስ ፖለቲካል ኢስላም ሶሺዮሎጂ ኢን ኢስላም ምናምን ይሄ ባለፉት 16 ዓመታት እኛ በሀገራችን አጣን ብለህ ቀደም ስትሟገትለት የነበረ እንዲህ አይነት ነገሮችን ተንትኖ ሊያይ የሚችል አስተሳሰብ ሊፈጠር የሚችል አካል አጣን፣ ሰው አጣን፣ እስልምና እንደዚህ ሊያሳየን የሚችል አጣን ነው ያልከ ነበር። በቃ እንቀጥል። ይሄ ንቅናቄ ሲመጣ ዓለም ሽቨር ማድረግ ቻለች። እስልምና ሲባል አብሮ ሳይንስም አለ ኢኮኖሚክስም አለ ብቻ ዋትኤቨር ዩ ኒድ ቱ 1960ዎቹና 70ዎቹ በኢስላም ታሪክ በቃት ወርቃማ ማለት ይቻላል። ግን እዚህ አስተሳሰቦችን የሚያወሩ የሚተነትኑ የሚበትኑ ምናምን ግሩፖች ናቸው የተፈጠሩት። በወቅቱ ኮሚኒዝም በአለም ጥላ ስር በከፍተኛ ሁኔታ አድብቶ ስለነበር ያንን ለመቃወም የተነሱ በርካታ ምሁራን ስለተነሱ ጭምር አረብ ሀገራት ኢኮኖሚስ ተጠቂ ሆኑ፣ ሌሎችም አፍሪካ ምናምን ምናምን። ቴንክ ዩ ዩ አር ራይት። በቃ ይሄ አሁን ድባብ ሲነሳ ኢት ዋዝ ኢንትረስቲንግ ማለት ነው። በቃ ነን ሲል the western people try to stand እንዴ ይሄ ሃይማኖት ለአንድ ሺህ ዓመት ያህል ስንጽፍም ስንናነብም ስንሰማም የነበረው እኮ ግመል ገታች አረቦች ያጥላላ። አዎ። እና እንዴት ነቁ? ቁርአኑ ደግሞ ስለ ገዳይነት ስለ ክፋት ነው የሚያወራው። እንዴት ነው ቁርአን የዲሞክራሲ ምናምን የሚባል ቋንቋ ያለው ወዳዛትሚ የሚል ጥያቄ አነሱ ማለት ነው። ከዛ ሂስትሪ ኦፍ አረብ ስነሳሙ እነ ፕሮፌሰር ሂቲ ምናምን ጽሁፎቻቸውን ማጉላት ቻሉ በጣም። ከዛ 1953 ላይ ደግሞ አንድ ሰውዬ መጽሐፍ ጽፏል፣ ፈረንጅ ማለት ነው፣ አረቢክ ሳይንስ የሚል ጆርጅ ሳርተር ነው ማለት ነው። አንድ በጣም አሪፍ ጽሁፍ ነው የጻፈው፣ በጣም አስደማሚና አስደናቂ። ከዛም ተፈጠሩ እዛ ኦክስፎርድ አንዳንድ ሰዎች እንደዚሁ አረቢያን ሜዲሲን አረቢክ ሜዲሲን ምናምን የሚል ጽሁፍ ሌክቸር ሰጠ የሆነ ምሁር ማን ነው ስሙ፣ መጽሐፋችን ላይ ጽፈን ማለት ይብነበው ሁለት ቮሊዩም መጽሐፍ አድርገው ታወጡት። ንቅናቄና ሞቅታ ማለት ነው ተነሳ። ይሄ ሲታይ በራሱ እንደ ካልቸር መሆኑ ሪፎርም እያደረገ እየተነቃቃ መጥቷል ማለት ነው። ከዛ 19 ቅድም ያነሳው ሐሳብ 1960ዎቹ እስከ 91 ድረስ ደግሞ የኮሚኒስቱ ንቅናቄ በአረቡ ዓለም ገብቶ ስለነበር አሜሪካ ይሄን ኮሚኒስት ለመጣል ከአረቡ ዓለም ለማስወጣት የራሷን ስትራቴጂ ነድፋ 1991 መጣ። ይሄም እስኪሆን ድረስ ማለት ነው በተለያዩ ቦታዎች ላይ ከፍተኛ መነቃቃትና ስሜት ፈጥሯል። ያ የቀደመው የተጅዱድ የኢብኑ ተይሚያ መነሻ ሐሳብ በዚህ በንቅናቄ አባላቱ ማለት ነው 91 ላይ የገልፍ ዋር የባህረ ሰላጤው አይዲዮሎጂ ሲመጣ አት ዘ ሴም ታይም የገጠማቸው ችግር ምንድነው? ኢስላም እንደ ካልቸር ይለያል ከዚህኛው። ስለዚህ ሁለቱንም ስራ መስራት ነበረባቸው። ከአረቡ ዓለም ጋር ባላቸው ኮንታክት አንድ ሃይማኖቱን ማስወጣት፣ ሶሳይቲ ብቻ ማድረግ፣ ሁለት ኢኮኖሚው ላይ የራሳቸው ሚና መጠቀም ማለት ነው። ከዛ ነው እንግዲህ እነ ሳሙኤል አቲንግተን ቅድም ያወራ ነው። ከዛ ቀጥሎ ደግሞ 2001 እነዚህ ነገሮች በሙሉ እያዩ አይቆና ጮሎ ማጥናት ጀመሩ። አጠኑት ፋይናሊ ዓለምን በሁለት መክፈል እንዳለባቸው ገባቸው ማለት ነው። አሁን ከዛ በፊት ዓለምን በሁለት ከመክፈሏ በፊት ልዕልት አሜሪካ ወይዘሮ አሜሪካ ታላቋ አሜሪካ እንትን ነበረ። ከመክፈሏ በፊት የጃፓን ስልጣኔም አለ፣ የእንግሊዝ ስልጣኔ አለ፣ የጃፓን ሁሉም ስልጣኔዎች ብዙ ናቸው። ስለዚህ ዓለም ሁለት ሳይሆን ብዙ ናቸው። ሀያል ስትል ብዙ ሀያል አለ፣ ትንሽ አይደለም። ኋላ ቀር ስትልም ብዙ ኋላ ቀር አለ። አፍሪካም ኋላ ቀር ናት፣ አረቡም ዓለም ኋላ ቀር ሆኗል ምናምን። ከዛ መካከለኛ ደግሞ ስትል ደግሞ አሉ እነ ህንድ እነ ብራዚል። ስለዚህ ብዙ አይነት ሶሳይቲ ነው ያለው ማለት ነው። This is a problem for the super America. ስለዚህ the world must be two. ዓለም ሁለት ነው መሆን ያለበት። ሀያል ከተባለ አሜሪካ አሜሪካን ሴንቸሪ የሚሉት ይሄንን ነው።
ኋላ ቀር ከተባለ ካሜካ ወጭ ዊ ኤንድ አዘርስ። ስለዚህ የ911ኑ ኢምፖርታንስ በጣም ብዙ ነው ጥቅሙ። በጣም በርካታ ጥቅሞች አሉ። አንድ እንደ ባህል ዓለምን ለሁለት መከፈል ይችላል። ስለዚህ አሜሪካና ሌላው ሲባል እንግሊዝ ሲባል የአሜሪካ ደጋፊ፣ ጀርመን ሲባል አሜሪካ ደጋፊ ወይ አሜሪካ እና ባርባሪክ ምናምን ደሞ በሚለው ወይ ኋላ ቀር በሚለው ወይ ደሞ አስቸጋሪ በሚለው ሆስታይል ሪጅምና ፒስፉል ሪጅም ለሁለት ታንክ ዩ። ስለዚህ ዛሬ ላይ ሆነን ዓለምን እናይ ስንል ሁለት ነው ዓለም አይዘር ዊ ሳምበዲ ኦር ዊ ሳምበዲ የሚል ሁለት ግሩፕ ነው። ወይዚህ ነው ወይዚህ ነው። ትክክል ማለት መነጽሩ አይ በደንብ ተረድቻለሁ። በደንብ ማድርገህ የገለጽከው ይመስለኛል። አንድ ይሄ ነው። ታንክ ዩ። ቀደም ሲልም የኢብኑ ተይሚያን እንግዲህ የሳሙኤል ሃንቲንግተንን ከዚህ ተነስተን ከዚህ የአገላለጽ ስልት ተነስተን ነው የተነተን ነው። ኢብኑ ተይሚያንስ በግል እኚህ ሰውዬ በመምጣታቸው እስልምና እንደዚህ አድርጓል ብሎ የሚተቹ ምሁራን የሉም ወይ? ከለጩ አሉ እንዴ? አዎ በትክክል። አዎ ያው ማለት በዋናነት በተለይ ለሽብሩ መነሻ ለሙጥንቅጦ መነሻ አባት አድርገው ያስባቸዋል በትክክል። እና ይሄን ሐሳብ ምንድነው አሁን ብዙ ጠልቆ ማውራት ምናምን ነገር የሚከብድህ ነገር ምንድነው ያማል ሐሳቦች የሚነሱባቸው አውዶች በዋናነት ሁሌ when I read የኛን ድክመት ስለሆነ ማየው እንደ ኮሚዩኒቲ በጭንቅላት መከራከር በጭንቅላት ዲቤት ማድረግ የሚችል ትውልድ እስካልወለድን ድረስ ሁሌ ሲከፋው ድንጋይ ይዞ የሚሮጥ ፍልስጤማዊ ሳይሆን ያስፈልገው ጭንቅላት ያለው በትክክል በሐሳብ መሞገት የሚችል ማህበረሰብ መውለድ ካልተቻለ እነዚህ በሐሳብ አርጊመንት የሚያነሱ ግሩፖች ሁሌ አሸናፊ መሆናቸው ግልጽ ነው፣ እሙን ነው። እና ያ በኢብኑ ተይሚያ ላይ በብዛት የሚነሳው እንት ምንድነው በጣም ለአክራሪነት ምናምን ነገር መሰረትና አባት እንደሆነ አድርገው በስፋት የመጻፍ ነገር አለ። አሁን ይህንን ነጥብ እንዴት ነው የምናደርገው ምናምን ሲባል ሪሰርቹን መስራት ነው። አንዳንድ ችግሮችም ደግሞ አሉ። በትክክል ኢብኑ ተይሚያን በተዛባ መልኩ የተረዱ ሙስሊሞች ለምሳሌ ኢብኑ ተይሚያ በዘመኑ ብቻ ሊሆን የሚችሉ ፈተዋ ይሰጡባቸው ለዚያ ዘመን ብቻ የሚሆን ፈተዋ ይሰጡባቸው እውነታዎች አሉ። ግን ያንን ፈተዋ እዚህ መቶ ማስተጋባት እንደም ኢስላማዊ አይደለም፣ ሁለቱም ትክክል አይደለም። ሁሉም ነገሮች ለሁሉም ዘመን ላይሆኑ ይችላሉ። ሁሉም የሚገለጹ ጉዳዮች ውስጥ አሁን የሚያምነው ምንድነው ባለፉት 678 ክፍሎች በሰራናቸው ፕሮግራሞች ላይ ስለ ኢብኑ ተይሚያ ያወራናቸው ብዙ ነገሮች እንግዳ ሊሆኑ ይችላሉ። እነዚህን እንግዳ ነገሮች ደግሞ እኛስ ገና ተማሪዎች ነን፣ ግን በሳል ደግሞ የታሪክ ምሁራን ይኖሩናል በመካከላችን። እነሱ ደግሞ ይህን ሰው በትክክል ማለት ነው ጊዜ ወስደው ጥናት አድርገው በትክክል ቢያሳዩንስ ትውልዱን በደንብ መምራት ይቻላል። እንደዚህ አይነት መሪ የሚሆን ማህበረሰብ በሌለን ኮንቴክስት የሌሎች ተቃውሞና ትችት ማለት ነው ሊተቻ አይገባው። ድክመቱ ያለው ራሳችን ጋር ነው። እና አይለን ጊዜ ማየት አለብን፣ ራሳችን ማሰብ አለብን። በትክክል እንጂ ብዙ ጽሁፎች ናቸው የተጻፉት። ተፈተሽ አለብን። ጥናትና ምርምሮችንም እየፈለግን ማንበብ ማጥናት አለብን። የኛን ድክመት ሳንሸፍን በሌሎች ላይ ጣታችንን መቀሰር የለብንም። እነ ሳሙኤል ሃንቲንግተን አውቀው ተመራምረው አስበው ነው የሰሩት። እኛ ግን በዚህ ደረጃ አስበን ሌላው ቀርቶ በ1960ዎቹ እንደነበሩት ሙስሊም ምሁራን እንኳን የሰራ ነው ነገሮችን ትንታኔ በመስጠት ረገድ የተሰራ ስራ የታለ ነው እያልን ያለ ማሜ። እርግጥ የተሰሩትን ስማና ነበበ ደሞ ላለው እኔም ያሉትን መጽሐፍ በርካታ መጽሐፍት አሉ በሀገራችንና ከዚህ ከማንበብ ነው የሚነሳው ችግሩን ችግሩ መኖሩን ከመረዳት ነው የሚነሳው። የትኛውም ጥናትና ምርምር ባለፈውም ነገርና ችግር መኖሩን ከመረዳት ነው። አሁን በሙስሊሞች ላይ ችግር የለምና ነው በአለማችን በሀገራችን ችግር የለምና ነው። የትኛውን ምን አይነት አስተሳሰብ ነውስ ገቨርን ሊያደርግ የሚገባው ተብሎ ሊታሰብ ሳይገባው ሙስሊሙ ሊጠና አይገባም። የሀገራችን ሙስሊም ሆነ በመላው ዓለም ያሉት እንደዚህ በደንብ ሊታሰቡ ይገባል። ነገሮች በጥልቅ በተለይ ምሁራን አካባቢ በጥልቅ መፈተሽ ማሰብ ይገባል ለማለት ያህል ነው። ውድ ታዳሚዎቻችን እንግዲህ ባለፉት ተከታታይ ሳምንታት በኢብኑ ተይሚያና መሰል ጉዳዮች በሳቸው ዙሪያ ባሉ ጉዳዮች ላይ በሰፊው ስንወያይ ቆይተናል።
ለዛሬ ያዘጋጀነው ፕሮግራም በዚህ ይጠናቀቃል። السلام عليكم ورحمه الله وبركاته نحن قوم اعزنا الله اعزنا الله بوجهنا يا لكن الله